ታድሎ አልሆነም ብለው እኛ ዛሬ ጅበላ ጀናዛ ተብሎ መስማት ከዚህ በለጠ ህመም የለም እንደው እነታውን ስናይ ምክንያቱም መርገጥ የተከለከለ ቦታ ገብቶ ጅበላው መባል በጣም አሳዛኝ ነውና እኔ ብቻ አጠቃላይ ለተደረገው ጥሪ እንደ አንድ ሙስሊም ተጠርቼ ነው የመጣሁት ግዴታዬ ነው ምንም ቢሆን ወንድም ሞቷል አባት ሞቷል ልጅን ቀብራል ያልቀበርከው ሰው የለም እዚህ ውስጥ ሌሎችም ሰዎች ተቀብረዋል የግድ አንተ የሥጋ ቤተሰቦች ምን ይለባቸው በሥጋም የማይገናኙ በሃይማኖትም የማይገናኙ ዛሬ እዚህ ቦታ መጣው የሰሙት ጥሪ ግን የመጡ ክርስቲያኖች ሳይ ደግሞ ያልመጣው ሙስሊም በምን አይነት ጭንቅላት ውስጥ ችሎ ነው እውነት ከዚህ የሚብስ ነገርስ ምን መጣውበት ነው እዚህ ዛሬ ያልመጣው የሚለው በጣም والله ያሳምማል እንግዲህ ይሄ በዱንያ ላይ ሰው G+2 G+3 ቤት ይሰራል ከዛ የበለጠ ግን ትልቁ ቤቱ ይሄ ነው ያ 20 አመት ወይም 30 አመት ነው የምትኖርበት ይሄ ለረጅም ጊዜ ምንተኛበት ቦታ ነው በተለይ ደግሞ ኮልፍ የሚያሳዝነው ልክ መሬት እንደጠበበች አላህ ኢነ አርዲ ዋሲየቱን ይያለ መሬቴ ሰፊ ናት ይያለ ሙስሊሙ ሶስተኛ እዚህ ቦታ ላይ መቀበር ማለት ከምንም በላይ መሪ ይፈርበት መንግስትም ቢሆን ከመንግስት በላይ ከመስጊድ በላይ ምን ጠይቀው ቦታ ይሄ ነው ለምን አንድ ሙስሊም በየትኛውም ሰዓት ሰላት ከደረሰበት የትም ቦታ ይሰግዳል መሬቱን አላህ ጧር አርጎታል የትም ቦታ ግን አይቀበርም ለዚህ ሲባል መሬቶች አለመዘጋጀታቸው ቀብሮች አለመዘጋጀታቸው ስናይ እኔ እንጃ እኔ አለማወቅ ብቻም ሳይሆን ትልቅ ንቀትም ነው ይሄ ከምንም በላይ መንግስት ሊያስብበት ይገባል በአጠቃላይ የምናወራው ማንንም አወራ ማንንም አላወራ ትልቁ ወሬ የተቋም ችግር ስላለብን ነው ተቋም ስለሌለ ነው እነዚህ ተቋምን የሚሉት መሪዎቻችን እኮ ዛሬ መሪን የሚሉት ስንቱ አባቱን ቀብሯል ስንቱ ወንድሙን ቀብሯል ከቀበረ በኋላ መሄድ ማለት ይሄ ደዩስነት ነው የመጨረሻ ደዩስነት ነው ከአንድ ሙሚን የሚጠበቀው የሙስሊሞች ጉዳይ አላሳሰበው ከኛ አይደለም ነው የሚለው ሐዲሳችን ታላቁ ነብይ ሰለላሁ ዐለይሂ ወሰለም እንዳስተማሩ ስለዚህ ይሄ ቦታ ከምንም በላይ የሚታሰብበት ነው እንደ ህዝብ ይሄ ሊያጸዳ ይችላል እንደ መሪ ግን ይሄ አይደለም ድንገት ሌላ ቦታ መጠየቅ አንድ ጉዳይ ነው መቀጠልም ደግሞ ካለበት ቢያምስ ከ50 ያላነሱ ፓውዛዎች መኖር አለባቸው ከ10 ያላነሱ ከ12 ያላነሱ ማማዎች ይፈልጋሉ ጥበቃ ይፈልጋሉ ጅብኛ በላው ቋር ለመደንገጥ ያለብን ጅብ እዛ ግቢ ያለ ሲባል እንደነገጥ ይገባል ጅብ መብላቱ አይደለም ሱቶ የበለጠ የሚሰብር ነገር ነው ጅብ ጀናዛ ረገጠው ቢባል እንዴ አባቴን ጀናዛ ጅብ ረገጠው እንኳን ጅብ አንተ መርገጥ ስለማይፈቀድልህ ይሄ መሙ ከሌለ አሁንም ቢሆን ከዚህ የበለጠ ሀዘን የለም እንግዲህ እድሜያችን በቆየን ቁጥር እየሰማን ያለናቸው ነገሮች ወላሂ ሰቀጥጣሉ ቁርአኑ ጸረ ሙስሊም ነው ይላሉ የእንትን ባንክ ወለድ ነጻ ባንክ አይወድም ይላሉ ሂጃብ ማድረግ ይከለክላል ይላሉ እንዴት እንደሚያመጡት አላህ ብቻ ነው ያውቀው እኔ ያላህ ነብዩ መሐመድ ያሉት ልንገራችሁ ነብዩ መሐመድ ሐዲስ ላይ አንድ ባል ሚስቴ ከሌላ ጋር ስትማግጥ አገኘኋትና ይቅጡልኝ ይላቸዋል ነብዩ ያን ጊዜ ማስረጃ አለ ሆይ ይሉታል ምስክር አለ ሆይ ይሉታል አይ ማስረጃም የለኝም ምስክርም የለኝም እንግዲያው ያለ ማስረጃ በውሸት ሰውን መክሰስ ሐራም ነውና 80 ጅራፍ ይቀጣ ይላል የከሰሰው ሰው አሁን ወደናንተ አንድ ሰው ብቅ ይላል ረጁሉን ሚናህል ጀና የጀነት ሰው አሁን ብቅ ይላል ጠብቁታል ማን ነው ዑመር አሊ ዑስማን ማን ነው የሚመጣ አይኖች አፈጠጡ አንገቶች ተሳቡ ያን ሰው ለማየት ከዛም ትንሽ ቆይቶ አንድ የአንሳር ጎሳ ሙሃጅሩን ስደተኞች ነዛን የተቀበሉናል ከአንሳር የሆነ አንድ ግለሰብ የውዶ ውሃው ጺሙ ላይ የተንገፈገፈ በግራ እጁ ጫማውን ይዞ መስጂድ ብቅ አለ ሁላችን ተገረምን ይሄ ጀነት ሰው በረሱል አንደበት የተመሰከረለት ሰለላሁ ዐለይሂ ወሰለም በጣም ተነካን ሁለተኛ ቀን ቁጭ አለ ሌላ ጊዜ ተመሳሳይ ሐዲስ ተናገረ አሁን በዚህ በር ላይ የጀነት ሰው ይገባላችሁ ማን ነው ዛሬስ ደግሞ እድለኛ ስንጠብቅ ያው ግለሰብ በዛው ሁኔታ ገባ ሰርፕራይዝ ነው ሶስተኛ ሌላ ጊዜ ቁጭ አለ ሰሃቦችን ዞር ብለው አይተው አሁን የጀነት ሰው በዚህ በር ይገባል እስኪ ተመልከቱታል ሶስተኛም ቀን ይሄ ሰው ይገባ ሁሉም ሰርፕራይዝ ነው ከነሱማ አምር ኢብኑ ልዓስ ይባል በአረቦቹ ታሪክ ላይ በጣም አክቲቭ የሚባል አንድ ግለሰብ አለ ይሄን ሲሰማ ይሄ ሰው በምን በለጠ እንዴት ነው በነብዩ ሰለላሁ ዐለይሂ ወሰለም አንደበት የተመሰከረለት ምን የተለየ የሚሰራው ስራ አለ ከኛ የተለየ ሚስጥሩ ማወቅ አለብኝ ብሎ ተነሳ ወደ ግለሰቡ ሄደ ቀረበው አወራውና ይሄውልህ
አባቴ ጋር ትንሽ ተግባባን በሳምን አንተ ቤት መጥቼን አንድ 3 ቀን እንግዳለሁና አብሽራ 3 ቀን ለእንግድነት ፈቀደ አብሬው አደርኩ 3 ቀን ሳይው ከኛ የተለየ ኢባዳ ይሰራ ተሐጁድ ተነስተ ይሰግድ ብቻ ለሊት ሲገላበት ወደ ቀኝ ሲዞ ሱብሃንአላህ ትንሽ ቆይቶ ወደ ግራ ሲዞ አልሐምዱሊላህ ከዚህ ውጪ የለም ይነሳል ሱብሂ ይሰግድ 3 ቀን አየሁት የተለየ ኢባዳ የለም ከዛም ቀረብ ብዬ ወንድም ያልኩት በሶስተኛው ቀን እኔ በርግጥ አባቴ ጋር ተጋጭቻ አይደለም ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሶስቴ ስትገባ መስጂድ ላይ የጀነት ሰው ይገባል በዚህ በር ሲሉ ሰማ ምን ብትሰራ ነው 3 ቀን ምስክርነት የተሰጠ አኺራ ሳይሆን ዱንያ ላይ የጀነት ላይ ተባልከበትን ከዚህ ማወቅ ፈለጉ ሳይ ከኛ የተለየ ኢባዳ የለም ምንድን ነው አለ ግለሰቡ ምን አለው والله ما في الا ما رايت كايو وجهك لا نكر يلا ايو نو على كزام تصفاقونتي تسنا بتشو لو طاسل عون يتلي نجر يلنيم غير اني نجر جنني لا احمل لمسلم في نفس حسدا ولا غشا ولا حقد عليه نجر جني للمؤمنوج ورستي مدفو نجر عايشكم حسد يلنيم نسو قال يا ستو سر الحمد لله ወንድም ያደረ ይቻልባጭ አይ አም ቬሪ ሃፒ ያ ልጅ ተመረቀል አይ አም ቬሪ ሃፒ ውስጤ ሰላም ምናልባት ይሄ ይሆናል አለ ሲለኝ ምን ምናልኩት አለ አምር ኢብኑ አልዓስ ይሄ ነው እዚህ ደረጃ ያደረሰ وهذه التي لا نطق ማን ይችላል ምችልናት አለኛ ስደፊካት ወንድም ሲቀድም ያየ መደሰት ከባድ እዚህ ካንቺ ስትለያየሽ መደሰት ከባድ እቺ አንሷር ነዛን የተቀበሉናል ከአንሷር ይሆን አንድ ግለሰብ የውዱ ውሃው ጺሙ ላይ የተንገፈገፈ በግራጁ ጫማውን ይዞ መስጂድ ብቅ አለ ሁላችን ተገረመ ይሄ ልጅ ጀነት ሰው በረሱል አንደበት ተመሰከረለት ሰለላሁ ዐለይሂ ወሰለም በጣም ተነካ ሁለተኛ ቀን ቁጭ አለ ሌላ ጊዜ ተመሳሳይ ሐዲስ ተናገረ አሁን በዚህ በር ላይ የጀነት ሰው ይገባላችሁ ማን ነው ዛሬ ስደግሞ ድለኛ ስንጠብቅ ያው ግለሰብ በዛው ሁኔታ ገብቶ ሰርፕራይዝ ዶነው ሶስተኛ ሌላ ጊዜ ቁጭ አለ ሳቦቹን ዞር ብሎ አይተው አሁን የጀነት ሰው በዚህ በር ይገባል እስኪ ተመልከቱታል ሶስተኛም ቀን ይሄ ሰው ይገባ ሁሉም ሰርፕራይዝ ነው ከነሱማ አምር ኢብኑ አልዓስ ይባል በአረቦቹ ታሪክ ላይ ጣም አክቲቭ የሚባል አንድ ግለሰብ አለ ይሄን ሲሰማ ይሰው በመንበለተን እንዴት ነው በነብዩ ሰለላሁ ዐለይሂ ወሰለም አንደበት የተመሰከረ